جماعة بسرعة خذوا الصورة، والله ثقيل، والله ثقيل الدرع. واو ليتس جو بيبي. أبو فلة وجمع هذا أرجو المبلغ أكثر من 11 مليون دولار سبسبة لتدفئة 110,000 عائلة بيتاتشون ديامة كلاتشون لذي ببد ساعات لك المبلغ تبرت ألف وجبنا المليون والآن جبنا 10 مليون، شو اللي باقي؟ 50 مليون. السلام عليك، تكفى يا غالي، طلبتك بالله عليك تكفى يا غالي، بس حطيني لايك ومتابعة، تكفى يا غالي، فرح أخوك، اجبر بخاطر يا غالي، والله يعاوننا، ادعي لي بالتعريف يا غالي، ادعي لي، الله يهون علينا. الله أكبر، አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰቦች እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮአችን የሚሆነው እንግዲህ አንድ ወጣት አቡ ፈላህ የሚባል በጣም ሚገርም ታሪክ ነው የሰራው። በጣም አስገራሚ የሆነ ልጅ ነው ማሻአላ አለይ አላህ ይጨምርለት። ይሄ ወጣት ለስደተኞች ያረገው የሰበሰበው ገንዘብ 11 ሚሊዮን ዶላር ሰብስቦላቸዋል። እና ሚገርም በጣም ሚገርም ዩቲዩበር ነው። እስኪ አቡ ፈላህ ማን ነው? ምንድነው ብሩስ እንዴት እንደሰበሰበ እንዳለ ቪዲዮ ይሰራውት አለ። አሁን ወደ ስቱዲዮ ሄደን አብረን እንመልከት። ታ 11 ሚሊዮን ዶላር እንዴት ለስደተኞች እንዴት እንደሰበሰበ እና ያለን አሁን መጀመሪያ ቪዲዮን እንመልከት ኢንሻአላ። ሱራ ቢላህ አለይኩም اللي بنزلها بوست انستغرام، روح لحسابي انستغرام بعد المقطع ها، اعطوني لايك. خذوا سرا بالله عليكم هلال الاخ الصغير الله كبير لا اكبر 100,000 1 مليون 10 مليون 10 مليون جبنا المليون والان جبنا ال 10 100,000 عملتان 1 مليون عملتان 10 مليون عملتان من دنيا يكرم هلال. طلبتك بالله عليك تكفى يا غالي، بس حطيني لايك ومتابعة، تكفى يا غالي، فرح أخوك، اجبر بخاطر يا غالي، والله يعاوننا. عندي عندي أتاكوارت عندي أتاكوارت وندمي أتاكوارت إيهم بتشا إيه تمالك كثيرة النزي ما علينا غير الدعاء. سوري أوج دونكارلو سنو مينورو تاسبا شو تار بزي بردو أون تركلاي بتام هالين يا بردو يتعلنو نزي بتام مياسا زنو التاتوج ቤተሰቦች ስንት ህፃኖች እንደዚህ ድንኳን ውስጥ ነው በበድ የሚኖሩት። ዱአ ብቻ አድርጉልን ዱአ ብቻ አድርጉልን። ያው ሰላም አለይኩም اخوان البارح نظفت هاي صح كل الناس شافت الفيديو ትናንትና አይታችሁ ነበር በሮዶ እንዴት እንዳጸዳውት ተመልሶ ዛሬ ትናንትና ያጸዳውት ተመልሶ ወርዶ እንደዚህ ተከመረ። ተመልከቱ ብቻ ተመልከቱ ይላል ትናንትና አጽብዙት ነበር ይሄን በሮዶ ይው ተመልከቱ ዛሬ ተመልሶ እንደዚህ ተከመረ። እዚህ ብርድ ውስጥ ነው የሚኖሩት እነዚህ ስደተኞች። ይወጣት ለነዚህ ሰዎች ምን እንዳረገ ተመልከቱ። ይሁን በረዶ እስቡር ይጋሪ መስኖር الله كريم ሾላት ነው ማለት አሁን ቱርክ ላይ በተለይ በጣም አለኛ በረዶ እየጣለ በጣም ነው የሚያሳዝነው። እኔ በራሴ እናንተ ተመሰከራላችሁ ከዚህ ቤት ውስጥ 10 ሚሊዮን ገንዘብ ይሄን ገንዘብ ሳልሰበስብ ለነዚህ ሰዎች አልወጣ ማለት ቃል ገባ። አሁን ይገባል ማለት ነው። ቆልፉበት ቆልፉበት ይላሉ። አሁን ገባ ተቆለፈበት። ለነዚህ ለመቶ ምናምን ሺ ቤተሰብ ቤት እንዲኖራቸው የሞቀ ቤት እንዲኖራቸው ከዚህ ብርድ እንዲገላገሉ ለነሱ ገንዘብ ሊሰበስብ ሰው ይደውልለታል። በተለያየ አካውንት ገንዘብ ያስገቡለታል። አሁን ገንዘቡን እየሰበሰበ ነው ሚሊዮኑን ማለት ነው። አስባችሁታል? ማሻአላ እየደወሉ ገንዘቡ እየገባ ነው። አቡ ፈላህ አላህ ጤና ይስጥህ። 10 ሚሊዮን ደረስን ወይ አቡ ፈላህ አለችው። ዛሬ ኢንሻአላህ 10 ሚሊዮን ዶላር እንደርሳለን። ወልዓጣ ኩሌታ ኢንሻአላህ አላህ ይخليك حبيبتي الله አቡ ፈላህ مبروك اللقب وان شاء الله የተለያዩ ስታሮች የተለያዩ አክተሮች እየመጡ ገንዘብ የቻሉትን እየሰበሰቡ ይሰጡታል። እሱ ደግሞ ላይቭ ነበር የሚተላለፈው ፕሮግራሙ በቲቪ በተለያየ እና ዱባይ ውስጥ ትልቁ ቦርጅ
እዛው አጠገብ ነበር ቤቱ የተሰራው ማለት ነው። ይሄን ገንዘብ ሳልሰበስብ ለነዚህ ደተኞች ለነሱ የሞቀ ቤት እንዲኖራቸው አልወጣም ብሎ ቃል ገብቷል። ዩ ዩ ሲ አሌክስ ማሻአላ አለ 10 ሚሊዮን ከምናምን ድረስ ዩ ሲ አሌክስ ደስተው 100 ምናምን ሺ ቤተሰቦች እንድንረዳ ዩ ሲ አሌክስ ማሻአላ አለ። በጣም በጣም ጀግና ወጣት ነው። በጣም በጣም ያጀማ والله በጣም ጎበዝ ጎበዝ ይተበር ነው ማሻአላ አለ። እና ሰው ሁሉ በጣም ላይፍ ነው የሚከታተለው ውጪ የመጡ ወብገሽ ምንም አልቀረም 10 ሚሊዮን ሊገባ ነው 10 ሚሊዮን ሊገባ ነው ወፈላ ሰው ሁሉ ተሰብስቧል አስባችሁታል ይንጥሩን اللحظه من 12 يوم لا 10 ሚሊዮን ሲገባ ቦርጁ ላይ ይጻፋል ማለት ነው سبحان الله ያለቀሰ ይተመልከቱ ሲያለቅስ 10 ሚሊዮን ተጻፈ ቦርጁ ላይ ማሻአላ ወጣ 10 ሚሊዮን ወጣ እነዚህ ጓደኞች ናቸው ከሱዳን ዘይገቡት የነበሩ ልጅ ነው ሲወጣ ተመልከቱ የሰውን ደስታ ሰው እንዴት ነው የሚቀበል ቀድም ላይ ያያችሁት ለነዛ ስድስተኞች ለመቶ ምናምን ሺህ ቤተሰቦች ነው የሰበሰበው ይሄን ገንዘብ አስባችሁታል መቶ ምናምን ሺህ ሰው እንደዚህ በረሮ ላይ ሲሰቃይ በብር ሲሰቃይ ማሻአላ ማሻአላ በጣም ጎበዝ ወጣት ነው በጣም ያጀማ والله በጣም ጎበዝ ይተበር አሁን ዩቲዩብ ቻናሉ 24 ሚሊዮን ደርሷል ምን ጊዜም خير ነገር ከሰራ አላህ فعلى ابو فلاح وجمع هذا المبلغ اكثر من 11 مليون دولار سبسبه لتدفئتي 110000 سو بيتاچون ديامقولاچو لذي ببد ساعات لا المبلغ تبرع ب 154000 متبرع سو نو غنزب يسطو مالك بالنسبه سوت 11 مليون دولار سبسبه برج خليفه اعلى برج خليفه لا يدمو تصافى 10 مليون دولار سيدس مبادره ايضا من حاكم بطام ميغرم تاريخ ني سرا وندم بالعمل الخيري والله بطام ميغرم تاريخ بطام بطام ما شاء الله عليه ما شاء الله عليه بطام اندمتايت نو زيغا 1 مليون 100000 سيغوا سيلفر تسطاو كذا 1 مليون سيغوا دمو جولد تسطاو اهون دمو 10 مليون سيغوا دمو سيل دايموند تسطاو اهون 50 مليون ان شاء الله يغبال انا እናንተም ገብታችሁ ወንድማችንን አበረታቱት በጣም خير ከሚሰራ ልጅ ነው አፍሪካ ላይ የሄደ መሬት እየቆፈሩ ብዙ ለተቸገሩ ሰዎች ሲረዳ የነበረ ወንድማችን ነው አላህ ይጨምርለት ቤተሰቦቹን ወንድሙን አዲስ መኪና ገዝቶ አስደሰተ ለተመረካቾቹ የተወሰነ ሚሊዮን ሲደርስ አይፎን እየገዛ ስጦታ የሚሰጥ በጣም በጣም ደስ የሚል ልጅ ነው እኔ ደግሞ አላህ አለም አላቅም ሀበሻ ነው ሲባልም ሰምቻለሁ ግን ሀቂቃውን አላህ ነው የሚያውቀው ምንም የትም ሀገር ሳይሆን የፈለገ ሀገር ሳይሆን ኮይታይን እንደሆነ ነው የማውቀው ግን የሚሰራው ስራ አላህ ኢንሻአላህ خير የሰራው ስራ ሚዛኑ ላይ ያስቀምጥለት ኢንሻአላህ የውመል ቂያማ አላህ ፊት ሲቀርብ ትልቅ አጅር ከሚያገኝ አላህ ያድርገው ለሰራው ስራ አላህ ስራውን መቅቡል ያድርግለት እኛንም አላህ ስራችን መቅቡል ያድርግልን እንግዲህ በጣም የሚገርም ልጅ ነው በጣም ማደንቀው ልጅ ነው ማሻአላህ አለ አበረታቱት እናንተም ገብታችሁ እንግዲህ ቪዲዮን ያቡፈላህ እንዳያያችሁት ነው በጣም ገራሚ የሆነ ልጅ ነው አላህ እንደዛ አይነት خير የሚሰሩ ሰዎችን አላህ ያብዛልን እኛም አላህ خير ከሚሰሩት ባሪዎቹ ያርገን ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄን ይመስል ነበር ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ ለሌላውም ሼር አድርጉት Subscribe ለቻናላችን ደግሞ አዲስ ሆናችሁ ወንድምና እህት ካላችሁ ከታች ያለውን ደውል በመጫን ምን ጊዜም አዳዲስ ቪዲዮ እንደናንተ ይደርሳችኋል በሚቀጥለው እስከምንገናኝ السلام عليكم ورحمة الله وبركاته